ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የሰዓቱን መረጃዎች ይዘናል። በአማራ ክልል ግጭት ከ6000 በላይ ሰራተኞች ስራ አልባ እንደሆኑ ተጠቆመ። የአድዋ ድል በዓል ባለቤትነት ለመከላከያ ሚኒስቴር መሰጠቱ ጥያቄ አስነሳ። ሀገር ፍቅር አይፈርስም ተባለ። የጡረታ ገንዘብ ያልተከፈላቸው የትግራይ ጡረተኞች ሊከፈላቸው ነው። የትራፊክ ፖሊስ አባል በጥይት መመታቱን ተከትሎ ውጥረት መንገሱ ተገለጸ። የመንግስት የጸጥታ ኃይሎች ከበቀል ጥቃት እንዲቆጠቡ ተጠየቀ። በመጨረሻም የጥንቃቄ መልእክት እናሰማችኋለን። በአማራ ክልል በሚካሄደው የትጥቅ ግጭት ከ6000 በላይ ሰራተኞች ስራ አልባ እንደሆኑ ተጠቆመ። በአማራ ክልል ካለፈው ዓመት ሐምሌ ወር ጀምሮ በቀጠለው የትጥቅ ግጭት ሳቢያ ስራ አጥ እንደሆኑ የገለጹ ከ6000 በላይ ሰራተኞች ቤተሰቦቻቸውን መመገብ እንዳልቻሉ ተናገሩ። ይህንን ዘገባ የሰራው የአሜሪካ ድምፅ ያነጋገራቸው ከስራ ውጭ የሆኑ ዜጎች በግጭቱ ምክንያት ይሰሩባቸው የነበሩ ተቋማት በመዘጋታቸው ካለፉት 7 ወራት ወዲህ ለማህበራዊና ኢኮኖሚያዊ ችግሮች እንደተጋለጡ አመልክተዋል። በግጭቱ ምክንያት ከ1200 በላይ በሆኑ ኢንዱስትሪዎች ተቀጥረው ይሰሩ የነበሩ ከ6000 በላይ ሰራተኞች ከስራ ገበታ ውጭ እንደሆኑ የአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ለአሜሪካ ድምፅ ገልጸዋል። ይህም በክልሉ ማህበራዊና ፖለቲካዊ እንቅስቃሴ ላይ ከፍተኛ ጫና ፈጥሯል ብለዋል። የአድዋ ድል በዓል ባለቤትነት ለመከላከያ ሚኒስቴር መሰጠቱ በፓርላማ ጥያቄ አስነሳ። የአድዋ ድል በዓል አከባበር ኃላፊነትና ባለቤትነት የተሰጠው የመከላከያ ሚኒስቴር በፓርላማ ጥያቄ የተነሳበት በሕዝብ ተወካዮች ምክር ቤት የጤና፣ የማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ የሕዝብ በዓላትንና የበዓላትን አከባበር ለመወሰን የተዘጋጀው ረቂቅ አዋጅን በሚመለከት ከአስረጂዎች ጋር ሰኞ መጋቢት 9 ቀን 2016 ዓ.ም ውይይት ሲደረግ የተለያዩ ጥያቄዎች የተነሱ ሲሆን በባህልና ስፖርት ሚኒስቴር ኃላፊዎች የአድዋ ድል በዓል ባለቤትነት ለመከላከያ ሚኒስቴር በመሰጠቱ ጥያቄ አንስተዋል። የባህልና ስፖርት ሚኒስቴር የስራ ኃላፊዎች የአድዋ በዓል ነፃነት፣ እኩልነትና አብሮነት የታየበት በመሆኑ ማህበራዊ አንድነትን በማጠናከር የጋራ እሴቶችን ለትውልድ ለማስተላለፍ ታሪካዊ ይዘቱን ጠብቆ በተለያዩ የጥበብ ስራዎች የሚከበር በመሆኑ በዓሉን የማስተባበር ስራ የባህልና ስፖርት ሚኒስቴር መሆን እንዳለበት ገልጸዋል። አድዋን የሚያስተባብረው የመከላከያ ተቋም የተሰጠው የማስተባበር ኃላፊነት እንዲወስድ በሚል እንጂ ብቻውን የሚያከብር ተቋም ለማድረግ አለመሆኑን በማስታወስ አከባበሩን በአገር ደረጃ የሚመለከታቸውና መላው ሕዝብ የሚያከብሩት ነው ሲሉ የፍትህ ሚኒስቴር ዴኤታ አቶ በላይሁን ይርጋ ማብራሪያ ሰጥተዋል። በተጨማሪም ጸጥታን ከማስከበር አንጻር ለመከላከያ ሚኒስቴር መሰጠቱን የፍትህ ሚኒስቴር ኃላፊዎች ተናግረዋል። የባህልና ስፖርት ሚኒስቴር ኃላፊዎችና በህዝብ ተወካዮች ምክር ቤት የጤና፣ የማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ የአድዋ በዓል ለመከላከያ ሚኒስቴር የተሰጠበትን ምክንያት በተደጋጋሚ ጠይቀዋል። በወቅቱ የነበሩት አርበኞች ባህላዊ አለባበሶችን እንደ ቀረርቶና ሽለላ ያሉ ባህላዊ ኪነጥበባዊ ስራዎችን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማስመዝገብ ኃላፊነት ሊኖረው የሚገባው የባህልና ስፖርት ሚኒስቴር ሆኖ ሳለ የማስተባበር ኃላፊነቱ የተሰጠው ለመከላከያ መሆኑ በድጋሚ መታየት የሚገባው መሆኑን የባህልና ስፖርት ሚኒስቴር የኪነ ጥበብ የስነ ጥበብና የፈጠራ ልማት ዘርፍ ሚኒስትር ዴኤታ ወይዘሮ ነፊሳ አልማሃዲ አስረድተዋል። የመከላከያ ሚኒስቴር ቢያስተባብረው ምናልባት የባህል እሴቱን ጠልቆ ማየት ስለሚከብደው ጸጥታን ቢያስከብር ባህላዊ እሴትን የማስቀጠል ኃላፊነትን ደግሞ ለባህልና ስፖርት ሚኒስቴር መሰጠት እንዳለበት ወይዘሮ ነፊሳ አሳስበዋል። ለመከላከያ ሚኒስቴር የተሰጠበት ሌላኛው ምክንያት አድዋ የማን ነው የሚለው ጉዳይ ውዝግብ እየፈጠረ ነው በሚል ማብራሪያ የተሰጠበት መሆኑን ያስታወሱት ወይዘሮ ነፊሳ ለ126 ዓመታት በሰላማዊ መንገድ ሲከበር የቆየውን በዓል ባለፉት 2 ዓመታት ውዝግብ በመፍጠር ዜጎች እንዲጣሉ ያደረጉት አስፈጻሚዎች ናቸው ብለዋል። ከሁለቱ ዓመታት ውጭ የአድዋ ድል በዓል አከባበር ከከተማ ባለፈ በእግር ጉዞ እስከ አድዋ ድረስ በመሄድ በሰላም በማክበር ዜጎች ያቆዩትን ባህል በተለያዩ ግለሰቦች የአፈጻጸም ክፍተት ምክንያት ችግር መፈጠሩን ገልጸዋል። በቀጣይ ታሪክን ለትውልድ ለማሸጋገር ችግር ከመፈጠሩ በፊት ከባህልና ስፖርት ሚኒስቴር የተነጠቀው ኃላፊነት በድጋሚ እንዲታይ ሲሉም አስተያየት ሰጥተዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ወርቀሰማሞ
የአዋጁ መነሻ በፍትህ ሚኒስቴር እና በጠቅላይ ሚኒስቴር ጽህፈት ቤት የተያያዘ ቢሆንም በሚኒስትሮች ምክር ቤት ከመጽደቁ በፊት የባህልና ስፖርት ሚኒስቴር ያለውን ግብዓት ማካተትና ምክንያቱን መግለጽ ነበረበት ብለዋል። በመሆኑም አሳማኝ ሆኖ ከተገኘ በዓሉ በባህልና ስፖርት ሚኒስቴር ባለቤትነት ሊከናወን እንደሚችል እንዲሁም የመከላከያ ሚኒስቴር ከባህልም አኳያ ማስፈጸም ከቻለ ኃላፊነት ሊሰጠው ይችላል ብለዋል። ነገር ግን ወደ ቀጣይ ሂደት ከመሄዱ በፊት የሚመለከታቸው ተቋማት በጋራ ተወያይተውበት ለቀጣይ ቀጠሮ ተስተካክሎ እንዲቀርብ እንዲሁም ሚኒስቴር መስሪያ ቤቶች ደግሞ መናበብ አለባቸው ሲሉ ወይዘሮ ወርቀ ሰሙ አሳስበዋል። በውይይቱ ወቅት የሴቶች ቀንና የሰንደቅ ዓላማ ቀን ያልተካተቱበት ምክንያትም ተጠይቋል። በፍትህ ሚኒስቴር የህግ ጥናት ማርቀቅና ማጠናቀቅ ዳይሬክተር ጄኔራል ከፍተኛ አቃቤ ሕግ አቶ ጠገነ ኢንተርፌ የሰንደቅ ዓላማ ቀን ያልተካተተበት ምክንያት የራሱ አዋጅ ያለ መሆኑን፣ የሴቶች ቀን ደግሞ የአገሪቱን ባህልና ወግ ያንጸባርቃል ተብሎ ያልታሰበና ቀኑን ህጋዊ እውቅና በመስጠት እንዲከበር ማድረግ አስፈላጊነቱም በጥናት ስላልተለየ መሆኑን አስረድተዋል። ነገር ግን ቋሚ ኮሚቴውም ሆነ የህዝብ ተወካዮች ምክር ቤት በአዋጁ መካተት እንዳለበት ካመኑበት ቀኑን ለማካተት ቀላል ነው ሲሉ ምላሽ ሰጥተዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ወርቀ ሰሙ በበኩላቸው የሴቶችና የሰንደቅ ዓላማ ቀን ቢታሰቡም ዓለም አቀፍ ቀን ብቻ ነው በሚል ብቻ መታለፍ የለባቸውም ብለዋል። ወይዘሮ ወርቀ ሰሙ አክለውም ረቂቅ አዋጁ የህዝብን ጥቅም በማስከበር ለረጅም ጊዜ የሚያገለግል ሆኖ መውጣት እንዳለበት ጠቁመው በቀጣይም በሚኖሩ ውይይቶች በተሰጠው አስተያየት መሰረት መካተት ያለባቸውን ጉዳዮች አካቶ በግልጽ ማቅረብ እንደሚገባ አሳስበዋል። የፍትህ ሚኒስቴር ዴኤታ አቶ በላይሁን ይርጋ በበኩላቸው የአዋጁን አስፈላጊነት በሚመለከት ሲያስረዱ አዋጁ ለረጅም ጊዜ የቆየ በመሆኑ አሁን ያለውን ነባራዊ ሁኔታ ያገናዘበ እንዲሆንና ሃይማኖታዊ፣ ባህላዊና ታሪካዊ በዓላትን በአግባቡ ለትውልድ ለማስተላለፍ እንዲሁም የአከባበር ሁኔታዎችን በግልጽ ለማስቀመጥ በማስፈለጉ መሆኑን ገልጸዋል። በውይይቱ ወቅት የጠቅላይ ሚኒስትር ጽህፈት ቤት፣ የፍትህ ሚኒስቴር፣ የባህልና ስፖርት ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር የስራ ኃላፊዎች ተገኝተዋል። ዘገባው የሪፖርተር ጋዜጣ ነው። እስከ ሳምንቱ መጨረሻ ገንዘቡን ካልመለሱ ማንነታቸውን ለፖሊስ እናሳውቃለን ሲል ንግድ ባንክ ገለጸ። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ከቢቢሲ ኒውስዴ ጋር በነበራቸው ቆይታ ባንኩ የሲስተም ብልሽት ባጋጠመው ወቅት የራሳቸው ያልሆነን ገንዘብ የወሰዱ ደንበኞች እስከ ሳምንቱ መጨረሻ ድረስ ገንዘቡን ካልመለሱ ማንነታቸውን ለፖሊስ እንደሚያሳውቁ ተናግረዋል። በዲጂታል ነው ዝውውር የፈጸሙት ደንበኞቻችን ስለሆኑ እናውቃቸዋለን ያሉት የባንኩ ፕሬዚዳንት የፈጸሙት ተግባር በሕግ ያስጠይቃቸዋል፣ ለፖሊስ ማንነታቸውን እናሳውቃለን ብለዋል። አሶሺየትድ ፕሬስ ባንኩ አርብ መጋቢት 6 ሌሊት የሲስተም ችግር በገጠመው ወቅት የተወሰደበት ገንዘብ 2.4 ቢሊዮን ብር ወይም 40 ሚሊዮን ዶላር መሆኑ ዘግቧል። ይህ ወጥቷል የተባለው ገንዘብ ትክክለኛ ነው ወይ ተብለው የተጠየቁት የባንኩ ፕሬዚዳንት የኦዲት ምርመራው ባለመጠናቀቁ የተወሰደውን ገንዘብ መጠን አሁን ላይ አይታወቅም ብለዋል። ገና ኦዲት እየተደረገ ነው፣ ዝውውሩ ውስብስብ ነው፣ ጤናማ የሆነ ዝውውር የፈጸሙ እንዳሉ ሁሉ የሌላቸውን ገንዘብ ያወጡም አሉ። ስለዚህ ማጣራት ይጠይቃል። ይህ ደግሞ ጊዜ ይፈልጋል። ምናልባት በዚህ ሳምንት መጨረሻ እንጨርሳለን ብለን እንጠብቃለን ብለዋል። አቶ አቤ 10,000 የሚሆኑ ግለሰቦች የገንዘብ ዝውውር ማድረጋቸውን ተናግረዋል። ሰኞ ለጋዜጠኞች በሰጡት መግለጫ አርብ ሌሊት ከ490,000 በላይ ጤናማና ጤናማ ያልሆኑ የገንዘብ ዝውውሮች መከናወናቸውን መናገራቸውን ቢቢሲ በዘገባው አስታውሷል ሲል ቲግቫ ኢትዮጵያ መረጃ ሰጥቷል። ሀገር ፍቅር አይፈርስም ተባለ። ሰሞኑን በብዙ ሀገር ወዳድ ኢትዮጵያውያን መነጋገሪያ የነበረው ጣሊያን ኢትዮጵያን በወረረ ጊዜ ከላይ ለመኖሪያ ከስር ወረራውን ለተቃወሙ መግረፊያና ማሰቃያ ይጠቀምበት የነበረው ባለ አንድ ወለል ታሪካዊ ቤት ከብዙ ንግግርና ውይይት በኋላ እንደማይፈርስ ቃል ተገብቷል። በዚህ ሂደት ሀሳባችንን ተረድተው ውሳኔ ለሰጡ አመራሮች፣ እንዲሁም የእኔ ታሪክ ነው ብላችሁ በተለያዩ የሚዲያ አማራጮች ድምፅ የሆናችሁ ከልብ እናመሰግናለን። ይህ ታሪካዊ ቤት ባለበት ሁኔታ አካባቢውን በሚመጥን ደረጃ ይታደሳል ሲሉ የቲያትር ቤቱ ስራ አስኪያጅ አቶ አብዱል ከሪም ጀማል
በማህበራዊ ትስስር ገጻቸው አስታውቀዋል። ለተፈጠረው የቴክኒክ ችግር ይቅርታ እየጠየቅን ወደ ሌላው ዜና አልፋለሁ። በጋምቤላ ክልል ዋና ከተማ በሆነችው ጋምቤላ ከተማ ሰኞ መጋቢት 9 ቀን 2016 ዓ.ም የትራፊክ ፖሊስ አባል በጥይት መመታቱን ተከትሎ ውጥረት መንገሱ ተገለጸ። የትራፊክ ፖሊስ አባሉ በአሳሳቢ ሁኔታ ላይ እንደሚገኝም ተጠቁሟል። በፖሊስ አባሉ ላይ የተፈጸመውን ጥቃት ተከትሎ በከተማዋ የትራንስፖርት አቅርቦት መቋረጡ፣ ባንኮችና ዋና ዋና መሰረታዊ አገልግሎት ሰጪ ተቋማት መዘጋታቸው ተገልጿል። ስሙ እንዲገለጽ ያልፈለገ የከተማዋ ነዋሪ አስታወቀኝ ብሎ አዲስ ስታንዳርድ እንደዘገበው ጥቃቱ የተፈጸመው በከተማዋ በሚገኝ ግራንድ ሆቴል ፊት ለፊት በስራ ላይ የነበረ ቹልጋትኮት የተባለ የትራፊክ ፖሊስ አባል ላይ ሲሆን 4 ሰዓት ጠዋት ላይ ነው። ጉዳት የደረሰበት የትራፊክ አባሉን ሆስፒታል ድረስ በመሄድ እንደጎበኙት የገለጹልን የአይን መሰከር ጥቃቱ የደረሰበት አንጎቱ ላይ መሆኑን እና ቀዶ ጥገና ሊደረግለት በመጠባበቅ ላይ እንደሚገኝ ጠቁመው በአሳሳቢ ሁኔታ ላይ ይገኛል ብለዋል። በከተማዋ ነዋሪ ሆነ ሌላኛው አዲስ ስታንዳርድ ያነጋገረው በበኩሉ በከተማዋ ከፍተኛ ውጥረት መንገሱን አስታውቆ የፖሊስ አባሉ ተገድሏል የሚል ወሬ በከተማዋ መሰራጨቱንና ጥቃቱን ያደረሱት ደግሞ የኑዌር ሚሊሻዎች ናቸው መባሉን ገልጿል። ሁኔታውን ተከትሎ መሰረታዊ አገልግሎቶች፣ ባንኮች፣ ትራንስፖርትና ትምህርት መቋረጡን ጠቁሟል። የመንግስት የጸጥታ ኃይሎች ከበቀል ጥቃት እንዲቆጠቡ ሲል እናት ፓርቲ አሳሰበ። እናት ፓርቲ ባወጣው መግለጫ በአማራ ክልል በተደጋጋሚ እየተወሰደ ያለው የበቀል እርምጃ በኦሮሚያ ክልልም እንዲፈጸም ሊፈቀድ አይገባም ሲል አሳስቧል። በምስራቅ ወለጋ ዞን ጊዳ አያና ወረዳ አንድ ወዴ ድጁ ቀበሌ አርብ መጋቢት 6 2016 ከቀኑ 9 ሰዓት ላይ ያልታወቁ ሰዎች በመከላከያ ሰራዊት አባል ላይ የፈጸሙትን ግድያ ተከትሎ የመንግስት ወታደሮች የበቀል እርምጃ በሚመስል መልኩ በቀበሌው አርሶ አደሮች ላይ የጅምላ ጭፍጨፋ መፈጸማቸውን ፓርቲው ለመረዳት ችያለው ብሏል። የመንግስት የጸጥታ አካላት ግድያ የፈጸሙ ግለሰቦችን ፈልገው ለህግ ማቅረብ ሲገባቸው በአካባቢው የሚገኘው የመከላከያ ሰራዊት በእልህ በቀበሌው ነዋሪዎች ላይ በከፈተው ጥቃት ከ16 በላይ ንጹሃን ዜጎች በአሰቃቂ ሁኔታ መገደላቸውን የአካባቢው ነዋሪዎች እንደገለጹ አመላክቷል። እናት ፓርቲ ያደረኩ ባለው ግምገማ የጊዳ አያና ወረዳ አንድ ወዴ ድጩ ቀበሌ በአንጻራዊ መልኩ ወደ ተሻለ ሰላምና መረጋጋት እየተሸጋገረ ያለ አካባቢ የነበረ ቢሆንም የአባሉን ግድያ ተከትሎ በመከላከያ ሰራዊት የተወሰደው ህገወጥ እርምጃና ይህን ተከትሎ የተፈጠረው ስጋት የአካባቢውን ሰላም በእጅጉ እንዳያናጋና በአንጻራዊ መልኩ ሰላማዊ የሆነ የነበረውን አካባቢ ወደ ሌላ የጦርነት ቀጠና እንዳይለውጠው ስጋቱን ገልጿል። በመሆኑም የመከላከያ ሰራዊት አባል ግድያን ተከትሎ የመንግስት የጸጥታ ኃይሎች የፈጸሙት የጅምላ ጭፍጨፋ በአማራ ክልል የተለያዩ አካባቢዎች እየተፈጸመ ያለው የበቀል እርምጃን ወደ ኦሮሚያ ክልል የማዛመት ስራ በመሆኑ በጽኑ እንደሚያወግዝ አስታውቋል። እናት ፓርቲ አያይዞም በመከላከያ ሰራዊት አባላት ላይ የሚደርስ ጥቃትን እንደሚያወግዝ በመግለጫው ገልጿል ሲል አዲስ ማለዳ ዘግቧል። የትግራይ ጡረተኞች ጡረታ ሊከፈላቸው ነው። በትግራይ ክልል በነበረው ጦርነት ምክንያት የጡረታ ገንዘብ ያልተከፈላቸው ጡረተኞች በፖለቲካ ውሳኔ መሰረት ደሞዝ እንዲከፈላቸው መወሰኑን የገንዘብ ሚኒስትር ዴታ እና የጡረታ ፈንድ የቦርድ አባል ዶክተር ኢዮብ ተካልኝ ገለጹ። ሚኒስትር ዴታው የጡረታ መዋጮ ባልተሰበሰበበት ሁኔታ ጡረታ እንዲከፈል የሚፈቅድ አሰራር አለመኖሩን ጠቅሰው ውሳኔው ፖለቲካዊ ስለመሆኑ ተናግረዋል። በዚህም ከፕሪቶሪያው ስምምነት በፊት ክፍያ ተቋርጦባቸው የነበሩ ጡረተኞች በሚቀጥሉት ሳምንታት ክፍያ ይፈጸምላቸዋል ብለዋል። ይህ ውሳኔ የመንግስትን የህዝብ ጥያቄ
የመመለስ ፍላጎት የታየበት ነው ያሉት ሚኒስትር ዴታው አሰራሩ ከመንግስት ተቋማትና በግል ድርጅቶች ይሰሩ የነበሩ ጡረተኞችን እንደሚመለከት ጠቁመዋል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ከመጡ የህዝብ ተወካዮች ጋር ባደረጉት ውይይት የጡረተኞች የደሞዝ ክፍያ አልተፈጸመም የሚል ቅሬታ ቀርቦ እንደነበር ይታወሳል። ጠቅላይ ሚኒስትሩም በወቅቱ ከሚመለከታቸው የመንግስት የስራ ኃላፊዎች ጋር ተነጋግሬ በአጭር ጊዜ ምላሽ ይሰጣል የሚል ምላሽ ሰጥተው ነበር። ይህን ተከትሎ በተደረሰ ፖለቲካዊ ውሳኔም በጦርነቱ ምክንያት ያልተከፈለ የጡረተኞች ደሞዝ ተሰልቶ ይከፈላቸዋል ተብሏል። በኢትዮጵያ የጡረታ ህግ መሰረት ጡረታ የሚከፈለው ከሰራተኛው ለጡረታ ከሚሰበሰብ ገንዘብ ሲሆን በጦርነቱ ወቅት በትግራይ ክልል ይህን ገንዘብ መሰብሰብ እንዳልተቻለ ተገልጿል። ይሁን እንጂ በፖለቲካ ውሳኔ ጡረተኞች በጦርነቱ ምክንያት ያልተከፈላቸው ገንዘብ እንዲከፈላቸው ተወስኖ በቀጣይ ሳምንታት እንደሚተገበር ተገልጿል። በመጨረሻ የኢትዮጵያ ንግድ ባንክ ያስተላለፈውን የጥንቃቄ መልእክት አቀርብላችኋለሁ። አጭበርባሪዎች ሰሞኑን ከሲስተም ጋር ተያይዞ የተፈጠረውን ችግር እንደ አጋጣሚ ለመጠቀም ሙከራ በማድረግ ላይ መሆናቸውን ደርሰንበታል። እነዚህ አጭበርባሪዎች በአብዛኛው ከባንክ የደወሉ በማስመሰል የተዘጋ ሂሳባችሁን እንክፈትላችሁ፣ ሂሳባችሁ እንዳይዘጋ የምንልክላችሁን ኮድ አስገቡ የሚል የማጭበርበሪያ ዘዴ በመጠቀም የዘረፋ ሙከራ በማድረግ ላይ ናቸው። ነገር ግን ባንካችን ስልክ ደውሎ ስለ ሂሳቡ መረጃ የሚጠይቅበት ሂሳብ የሚከፍትበትም ሆነ የሚዘጋበት አሰራር እንዲሁም ደንበኞች እንዲጠቀሙበት የሚልከው ምንም አይነት ኮድ የለም። በመሆኑም ማንኛውም የባንካችን ደንበኛ መሰል ሁኔታ ሲገጥመው ምንም አይነት እርምጃ ከመውሰድ በመቆጠብ በአቅራቢያ ወደሚገኝ ቅርንጫፍ በመሄድ አሊያም በ951 የባንኩ የደንበኞች ጥሪ ማዕከል በመደወል ስለ ሁኔታው መረጃ መጠየቅ እንዳለበት እናሳስባለን ብሏል። የመጋቢት 11 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።